በጉጉት የምትጠብቁት ለብዙሃን በረከትን ያመጣ በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ ህዳር 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ተላልፋል። ሁላችሁም በመትፈልጉት ነገር ላይ ርዕሱን ያዙና እግዚአብሔር አምላክ ይባረክ ራሳችሁን ይዛችሁ ዘሮቻችሁን በቲቪው ስክሪን ስር ወይም ደግሞ አጠገባችሁ እንደዚህ ልታስቀምጡ ትችላላችሁ። ጌታ ስሙ የተባረከ ይሁን። 600 ብር ምን አባቱ ሁልጊዜ ይላል ሰውዬው ሁልጊዜ ይላል። እስቲ ደግሞ የሱልኝ እኔ ሁሌ ዘራለሁ በእግዚአብሔር በጣም አምናለሁ በመዝራትም አምናለሁና እስቲ ዛሬ ደግሞ ከጉርለቴ ሊየው እግዚአብሔርን ልፈትነዋልኩና አስቀምጥ። የእውነት ማስቀመጤን ራሱ ረስቻለሁ ብሩንም አላስገባሁም። ከዛ ልጄ ኮምፓሽን ይረዳል እግዚአብሔርንም ጌታንም ያገኘውት በሱ ነው። 8 አመቱ ነው መጥቶለት አያቅም የብርን እኛ እንደውም አይቼም አላቅም። ስጦታ ተብሎ 4000 ብር መጣለት በክር ጠቅልዬ ለብቻው ነው ከፊቴ ዞር ያረኩት 400 ብር። የንጆ ነኝ ምንም እናንተ ሳያችሁ ምንም አታመርቱምና ለምን አረዳችሁም ማለት ያቺ ዘር 54000 ብር ሆና መጣች 400 ብር አሰፋ 54000 ክርስቶስ ክብር። አጥታ ስርጭት ዘርዝሩ የሚባልበት ሰዓት ላይ ቲቪ ስታንድ ስር ላይ ጥያቄን መጀመሪያ ላይ ለልጅ ፍሬ እግዚአብሔር እንዲባርከን ነው ለመጀመሪያ ጻፍኩት። ብሩን ከሞላ በኋላ ከጀርባው ላይ ጥያቄን ጽፌ ማለት ነው ከሰጠው በኋላ ትላንት ወዲያ ቁርጥማት ምናምን ይዛለ መጀመሪያ ጊዜ ቢያጫና የተለያየ ማስተዋወቅ ምናምን ባህሪ ነበር የሷ ላይ ምንም አይታይ ምግብ ይስማማል ምንም ነገር ትላንት ሲትል ሁለት ወር ከአስር ቀን ንርግዝና ተባለ ተጫውና መሰግሩኝ። ዘርዝሩ በ400 ቁጥር የሚል መልእክት ሲተላለፋየው እንዘራለን የእግዚአብሔርን ታምር እንጠብቃለን አልኳት። ከዛ 400 ብር አደረግና 16 የሚሆኑ ከባድ በህይወቴ ውስጥ ፈተና ያለብኝ ሰው ነኝ ጥያቄዎችን ጻፍኩኝ አዘጋጀሁና ያን 400 ብር አድርጌ ቴሌቪዥኑ ስራ አደረኩ። ሄደንና አዋሽ ባንክ ዘራችንን ዘራ በጠዋት ከዛ ሷ ወደ ስብሰባው አገባች እኔ ወደ ሷ ቤት ተመለስኩ። ስወጣ ስልኬ ጮኸች ስትጮህ ከዛ ነሳው የማላቀው ቁጥር ነው ከዛ ሄሎ አልኩኝ። ሄሎ ማን ልበል አልኩ እንደመነጫነጭ እንደመቆራረጥ አለ ስልኩ። ዞርኩኝና ሄሎ ማን ልበል አልኩኝ አሁንም በድጋሚ እከሌ ነኝ ሲለኝ ከ25 አመት በፊት ያጎቴ ልጅ አሜሪካን ሀገር የሚኖር ነበር። በጣም ደነገኩ። አንተ የኔ ያለው ነው ያልኩት። አልማዝ ያልኳት ስልክ ተደወለ አልኳት። የምን አለችኝ ይሄ 25 አመት የቆየ ዘመዴ ስልክ ደወለ አልኳት። ተከፈታለችኝ። ስለ 400 ቁጥር ስናገር ነበርና ቤት ቁጭ ብዬ ከልጆቼ ጋር ሳዳምጥ ነበር። ሲያይ ማታ አካባቢ ያላችሁትን ዝሩ ያስነግር በሰዓቱ ብር አልነበረኝምና ለጤፍ ያስቀመጥኩት ብር ነበር። እና የገረመኝ ነገር ቢኖር ይሄን ዘር ዝሩ ከሚሞላ ሳይሆን ከጎደለው ዝሩ ስን አሁን ከየት አምጥቼ ልዘራ ነው ከጤፍ ከሰጠው ልጆቼ ምን ልበለው ነገር ከልጆቼ ጋር እንነጋገር ነበርና አንድ ወንድሜ ልጅ አለች 14 አመት ልጅ የሚያሳድጋት ጤፍ አለ እንደ ለዚህ ወር የሚበቃ ስን ትንሽ እኮ ነው አለች። ስትለኝ የፈለገ ይሁን እንጂማ ይሄ አመልጠኝም ሰጣለሁ አሁን ቀንሼ ከሚያስፈጨው ይሄን 400 ማ ማስገባት አለብኝ ብዬ ቆረጥኩትና ልክ ሳትሄዱ እኮ የድል ቃል የድል ድምጽ ተሰማላችሁ ብሎ የእግዚአብሔር ሰው ቃሉን ሲያውጅ ነበርና ከዛ ንገር የገረመኝ ነገር ዘሩን ሊዘራ ሊወጣ ሳልወጣ ሳትወጡ እኮ የሚሆነው ነገር በስልክ ተሰማላችሁ ስን ሌሊት 12 ሰዓት አካባቢ ኢቴ ጦራይሎች ትሰራለች ማሚ አለችኝ። አቤት አረ ደስ የምን ነገር ምንድነው አልኳት። ጤፍና ሹሮ እኮ የሚበቃው ተሰጠነ እግዚአብሔርን አመስግኑ። ሰላም ሰላም እንደምን አላችሁ የተወደዳችሁ ያንቲን ቲቪ ቻናል ቤተሰቦች እኔ የእግዚአብሔር ሰው ነብይ ደረሰኝ እግዚአብሔር አምላክ ስሙ የተባረከው። የፊታችን ህዳር 2 ቀን የተዘጋጀ ለፓርትነሮች በ400 ቁጥር በቀጥታ ስርጭት የሚተላለፍበት ወይም ትልቅ ፕሮግራም እግዚአብሔር አምላክ እንደተለመደው አዘጋጅቷል። እግዚአብሔር ቃል ሲናገር ዘጸአት 24 ላይ እንደዚህ ይላል እግዚአብሔርም በሲና ተራራ ላይ በከባድ ደመና ወረደ ወይም በከባድ ደመና ተቀመጠ። በሰባተኛውም ቀን ደመናው ሙሉ ሸፈነው እግዚአብሔርም ከደመናው ውስጥ ሙሴን ጠራው። እግዚአብሔር አምላክ ይባረክ።
በዚህ ቀን እግዚአብሔር አምላክ በደመና ውስጥ የሚገለጥበት ወይም ደግሞ ከደመና ውስጥ ለያንዳንዳችሁ ትልልቅ መልሶችን የማዘጋጅበት ቀን ብሏል። እግዚአብሔር አምላክ ይባረክ። ደመና የእግዚአብሔር ክብር ምሳሌ ነው። በደመና ውስጥ እግዚአብሔር ብዙ ጊዜ ተገልጧል። ደመና የእግዚአብሔር ግሎሪ ወይም የእግዚአብሔር ክብር ነው። እግዚአብሔር ከደመና ውስጥ ሙሴን ጠራው። እያንዳንዳችሁ እግዚአብሔር አምላክ ስሙ የተባረከ ይሁን። በአድራሻችሁ በቤታችሁ እግዚአብሔር ከደመና ውስጥ ኮኔክት ማረግበት ቀን ነው። ይህ የኪዳን ቀን ወይም የኪዳን ቃል እግዚአብሔር ይባረክ። የእግዚአብሔር ክብር ይገለጣል። ከእግዚአብሔር ክብር ውስጥ ደግሞ ለያንዳንዳችሁ መልስ የተዘጋጀበት ቀን ነው። ህዳር 2 አርብ ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይህን አገልግሎት አገልግላል። ስለዚህ ሁልጊዜ እንደተለመደው እናንተም ዘሮቻችሁን በ400 ቁጥር ላይ የምትዘሩትን ዘር ወይም ደግሞ ለዚህ አገልግሎት እግዚአብሔር መንግስት ሥራ የምትዘሩትን ዘር ልክ እንደዚህ በፖስታ አዘጋጅታችሁ በቀጥታ ስርጭት እግዚአብሔር አምላክ ተአምራት የሚያደርግበት እግዚአብሔር አምላክ ድንቅ ነገር የሚያደርግበት ልዩ ጊዜ ነው። በቀጥታ ስርጭት ሁላችሁንም እንጠብቃለን። አርብ ህዳር 2 ቀን ከምሽቱ 3 ሰዓት ጀምሮ ይህንን ፕሮግራም በቀጥታ ስርጭት ለመከታተል ተዘጋጅታችሁ ቤተሰቦቻችሁን ልጆቻችሁን ወይ ደግሞ የታመሙ ሰዎችን በጣም በብዙ ጤንነት የተቸገሩ ሰዎችን በሩቅ በቅርብ ያሉ ሰዎችን አዘጋጅታችሁ ጠብቁ። በቀጥታ ስርጭት ብዙ ሺህ ሰዎች ይፈወሳሉ። ብዙ ሺህ ሰዎች ነፃ ይወጣሉ። ብዙ ሺህ ሰዎች እግዚአብሔር ታሪካቸውን ይቀይራል። እግዚአብሔር ሙሴን ከደመና ውስጥ ጠራው እንደሚል ከደመና ውስጥ እግዚአብሔር አምላክ እያንዳንዳችሁን የሚያገኝበት ልዩ ጊዜ ነው። ከዚህ ክብር ውስጥ እግዚአብሔር አምላክ ትልልቅ ነገሮችን የሚያደርግበት ጊዜ ነው። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔርም በሲና ተራራ ላይ በከባድ ደመና ወረደ ይላል። 7ም ቀን ደመናውን ሸፈነው። በ7ኛውም ቀን ሙሴን ከደመና ውስጥ ጠራው ይላል። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ በክብር የሚገለጥበት ከዛ ከደመና ውስጥ ሙሴን እንደጠራ አንቺን የሚጠራበት አንተን የሚጠራበት ታሪክን የሚቀይርበት ታሪክሽን የሚቀይርበት አዲስና አስደናቂ ፕሮግራም በዚህ ቀን ሁላችሁም ተዘጋጅታችሁ ትጠብቃላችሁ። እግዚአብሔር አምላክ ለእያንዳንዳችሁ ተአምራት ያደርጋል። ኢየሱስ የተባረከ ይሁን። በዛን ቀን ሁላችሁም ዘሮቻችሁን በቴሌቪዥኑ ስክሪን ስር አስቀምጣችሁ የምትጸልዩላችሁ ወይም ደግሞ እግዚአብሔር እንዲያረጋግላችሁ የምትፈልጉትን አንደኛ ሁለተኛ ሶስተኛ ብላችሁ በወረቀት ላይ ጽፋችሁ ወይም ደግሞ በፖስታችሁ ዘር ባስቀምጣችሁበት የ400 ቁጥር ዘር ላይ ወይም ለፓርትነርነት 400 ብር አዘጋጅታችሁ ባስቀምጣችሁት ፖስታ ውስጥ እግዚአብሔር አባት ይባረክ እላዩ ላይ ፕሬየር ሪኩዌስታችሁ ወይም ደግሞ እግዚአብሔር እንዲያረጋግላችሁ የምትፈልጉትን እግዚአብሔር ሆይ ከደመና ውስጥ እወጣለሁ አገኝሻለሁ አገኛለሁ ብለሃል አሳርፋለሁ ብለሃል በዚህ ጸሎቴ ላይ በዚህ ነገር ላይ ተገለጥ ብላችሁ እንድትቀጥሉ ወይም ደግሞ ተገለጥ ብላችሁ እንድትዘጋጁ ለሁላችሁም ማሳሰብ ፈልጋለሁ። ከፕሮግራሙ ላይ እንዳያችሁት በ400 ቁጥር በጣም ብዙ ሺ ሰዎች ተባርከዋል። ቤታቸው ኑሯቸው ነገራቸው ሁሉ ተሰርቷል። ማን ያውቃል ህዳር 2 አርብ ከምሽቱ 3 ሰዓት ጀምሮ ያንቺ ተራ ይሆናል። ያንተ ተራ ይሆናል። እግዚአብሔር አምላክ ይባረክ። ሁላችሁንም እንጠብቃለሁ። ጌታዬ ሲባርካችሁ ተባረኩ። ባይ ባይ። በጉጉት የምትጠብቁት ለብዙሃን በረከትን ያመጣ በ400 ቁጥር ላይ ለአጋሮች በቀጥታ ስርጭት የሚጸለይበት ልዩ ጊዜ አርብ ህዳር 2 ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት ይተላለፋል።